نون التواوس ملكامون النكارة ديناتشن النوك اللبن عدرا السلام عليكم ورحمة الله تعالى وبركاته. أنتو يا الله ملكتينيا قلت يم التبالو أسيت لليت تقوم عليك تسجد عليك كان تتقوم عليك صدقم ويم متوات تسد عليك جن قربيت وان بملاسوا تستجر عليك تبالو نبيهم عليه الصلاة والسلام السوا يأساتنات قالوا تياكيو أهونم أجليت واجب صلاة وتشوان تسجد لك قربيتم أتاس تشكرم قالوا أتشو الساتشوم السوا يجنتنات قالوا يملاس عدقو كبرنا بأقبابو كالتيازة بزيهم هنا بمجرشو ألم تات أو بزون بيك أنو مالدا كبيت سنودا ليلوش يسونت كفلوش اباك اتاس فجن يانت ترومهن ينيا ترومهن تفاته متفيات جنو ايالو يمات نوتال يلم نوتال حميت وشت سدف قطة محلة نجر مملالس عشمور بنجر موقات بسو مالاقت سون مناك سون موارد حرام وري انتو فانتو سون ما نور بوشت ممسكر بما يقبع نقر مقبات عندن سو عدقالي كميت الونا كم ياسفجو تنقروج تكيت وجوناجو الله يتبقن تتنككن النوال بملكام نقرنا بكم نقر النوال ملاس بمياج دو ونجل راسات جنن عدقالي عندال خيرن ناقر انا ترفالن زم النبل ان دنالن سلسو سياورو يميولو سوج دهوج ناجو بيساقدوم بيتقوموم يتوني هل ملكم سرا بيسو يكياماك ان سراوج جاتشون لامواتشو لسدبواتشو سوج ياسرك بالونا كچالاتشو ملاساتشوهن كسو سقا عرقاتشو والو عند سو نبر كميستوغار بسلامنا بفكر ينورو نبر مكرا يتبالن نقر هلو عبرو عيتوال جنا بعفلانت ادمي بسدت عالم نبر يتقنانيوت اسكيال فلاتشو درسم اي هونو هونو عفر لسو تنستوال سيبزا يوداتال جنا للج التادلو يقودل وناتشون لمملات لمرمرا بزودك مو الهنا ليلا بيعقبا مولد اندميشل نقروتال حكيموش لسو السوغن لج في اللقابلو ليلا ماقبات براسو كهدت مسلو تايو فكران يشرفة حقوان يقودل يمسلو ما سبونكوان سكتتو لسوا يالو وديتا وستو يمين بلبلون يلجنا فقوت اسات عصر السون عصر عند عمتاتن عبرو زلقو وحالا لي بتلي يقوان دنيوچون كفيت مقواقوام سياكتو ايامنتا اما كرت ليلا اقبتشي لولد يقارا لج باينورنن انشن كني بميوولد لج تسنان يالش لجي لجي شمنو مني مسلشال قالت إيافرنا إيافر بحسابو دسالت يسو دستا دستاوان برنا إفويتا تسمات تسمامات بدستا السم لما قبات وسنة الديسيتوان مشري تيزو يمتاك النبر مسماماتوا تزيالت نقرو يمر إيهونا مهدو قبات بزيهن جزي تقاراني حسابوش
ከወዲህ ወዲያ መጥቷት ጥፍር አውጥተው ዋጠቷት። ምን ነካሽ? ምን ሆነሽ ነው የዚህ አይነት ውሳኔ ይወሰንሽ? አሏት። ደግሼ ነው የምድር ብላው እንደነበር ትዛላት። ጭራሽ አለችና በራሷ ላይ ጮኸች፣ በራሷ ላይ አጉተመተመች። ያኔ ምን ነክቶኝ ነው ግን አለች። ከምኔው ሌላ ሰው እንደሆነች ለራሷም ገረማት። ሙሽሮቹ ወደ ግቢ ሲገቡ ስታይ ብዥ አለባት። እልል እልል እላለው ብላ አስባ ጉሮሮዋን ተናነቃት። በእልልታ ፋንታ እሪ ብላ እሪታዋን አቀለጠች። የተሰበሰበው ሰው ግራ ተጋባ። ቀጥላ ራሷን ስታወደቀች አፋፍ ሰው እቤት አስገቧት፣ ውሃ ረጯት። ራሷን ከሳተችበት ነቃች። መስማማቷ ትክክል እንዳልነበር ያኔ አወቀች። ባሏን ስትጋራ ሁሉን ነገር የምትቋቋመው ነበር የመሰላት። ጉዳዩ ትልቅ ኢማንን ይጠይቃል። ቀን ሄደ፣ ከአዲሷ ሚስትም ልጅ ተወለደ። አባትም ደስ አለው። ለእሷም ተነገርና ሆስፒታል ሄዳ አበሸረቻት። ተበሻሸሩ፣ ደስ አላት። ከአንገት በላይ ነበር፣ ውስጧ ታሟል። የተወለደውን ልጅ አየች። ቁርጥ ባሏን፣ ቁርጥ አባቱን መሰላት። ነደደች። ትልቁ ምኞቷ ባሏን በልጅ ማስደሰት ነበር። ከሷ ባለመገኘቱ የምር ከፋት። ከዚያች ቅጽበት ጀምሮ የባሰውኑ የልጅ አምሮት እያነደዳት መጣ። ቀናት አልቆሙም። ትንሹ ልጅ ድክ ድክ አለ። እያደገና እያሳሳ መጣ። አባት አዘነበለ። ራሱን መቆጣጠር በማይችል መልኩ ወደ ልጅና ወደ ሁለተኛዋ ሚስት አጋደለ። ይህኔ ስህተቷ ገዝፎ ታያት። የቅናቱን እሳት አልቻለች። እጇን በላች፣ ተቆጨች። በቅናት ጨሰች፣ ረገጠች። ከአንገት በላይ እያወራች፣ ከአንገት በላይ እየሳቀችና ደስተኛ እየመሰለች ዘለቀች። 4 ዓመት ሆነ። ሁለተኛ ልጅ ተጨመረ። ያችኛው ደስታ በደስታ፣ ይህችኛዋ ሐዘን በሐዘን ሆነች። በሆነ ባልሆነው መነታረክ ጀመሩ። አለመግባባቱ ከረረ፣ ሰላም ጠፋ። ድንገት ሁለተኛዋ ቱጋለች። አንደኛዋን አስረግጣ ተናገረቻት። ታላቋን አስታጠቀቻት። ምቀኛ፣ መውለዴና ልጆች ማግኘቴ ነው አይደል እንዲህ የሚያንጨረጭርሽ? መካን በቅሎ በቁጭትሽ ሙቺ። ይኸው ያ የምታዩ ልጅ የኔ ነው፣ ሜዳ ላይ ወደሚጫወተው ልጅ እያሳየቻት። ይህም የኔ ነው፣ ጉልበቷን ይዞ የሚቆመውን እየጠቆመች። ደግሞ ሶስተኛ ጸንሻለሁ፣ ይኸው እሱንም እወልዳለሁ። ያኔ ደግሞ የባሰ ተቃጥለሽ ብን ብለሽ ትጠፊያለሽ። ምን ታመጫለሽ? እርጉም ስለተረገምሽ እኮ ነው የማትወልጂው አለቻት። እስኪ በቃት ድረስ የስድብ ውርጅብኝ አወረደችባት። ስድቧ አጥወለወላት። በዱላ የተደበደበች ያህል ሰውነቷን ሁሉ አመማት። በአውሬ እንደተነከሰ ሚዳቋ ቆሰለች፣ ደከማት። ያን ቀን እንደምንም ብላ ተጎትታ ወደ ቤቷ ገባች። ምንም መላ አጣች። ድምጿን አፍና ቤቷን ዘግታ በረዥሙ ትራሷ ላይ ተደፍታ አነባች። አምላኳንም ወቀሰች፣ በፈጣሪዋ ተማረረች። አፋውጥታ ምን ነው ምን በደልኩህ የኔ ጌታ አለች። ከዚያ ወዲህም ቢሆን አልተወቻትም። ባሏ በሌለበት እየጠበቀች ደጋግማ ነደፈቻት፣ ክፉኛ አቆሰለቻት። ለማንም ትንፍሽ አላለችም። ሶስተኛ ልጅ ተወለደ። ህመሙን አልቻለችም። በእርግጥም ድንገት የሆነ ቀን ብን ብላ ጠፋች። ባል ምንም የሚያውቀው ነገር አልነበረም። ተደናግጦ ፍለጋ ወጣ። አፈላልጎ ያለችበት ድረስ ሄደ። ቢያባብላትም በፍጹም አልመለስም አለች። በመጨረሻም ፈታት። እሷም ጥቂት ቆይታ ሌላ መልካም ሰው አገባች። የአላህ ሥራ ሆነና 3 ልጆችን በተከታታይ ወለደች። ከመጀመሪያው ያጣችውን ከሁለተኛው አገኘች።
የአላህ ሥራ ሆነና የዚህችኛዋ ሦስቱን ልጆቿ በተከታታይ ሞቱ። በሰፈሩ ጉድ ተባለ። የአላህን ሥራ ረሱና ምን አድርጋባት ብትሄድ ነው እንዲህ የሆነችው አሉ። ውስጥ ውስጥ ጉዳዩን ሰምተው የነበሩ አዋቂዎቹና አላህን ፈሪዎቹ ግን አስተነተኑ። ደጋጎች የምላስ ጣጣ ይኸው ነው አሉ። አላህ የተጎጂን እንባ እንደማይረሳና ካሳውንም አንድ ቀን እንደሚከፍለው ተናገሩ። የአላህን ሥራ መዳፈርና በሰው ላይ ድንበር የማለፍ ውጤት እንዲህ ነው። ወዳጆቼ ሆይ፣ በተለይ ሴቶች፣ የአላህ ጸጋ ከእናንተ ጋር ይቆይ ዘንድ አመስግኑ እንጂ መበሻሸቂያ አታድርጉ። በሕይወታችሁ ደስ የተሰኛችሁበት ነገር ካለ ለሌሎችም ተመኝ። ልጅ የሚሰጥ አላህ ነው። በራሳችሁ መላ ኃይልና ጉልበት ተክላችሁ ቆጥቁታችሁ የምታበቅሉት አይደለም። ሙስሊም አሽሙረኛ አይደለም። አላህ ባደረገው ነገር ሰውን መተንኮስ፣ በነገር መውጋት፣ መሳደብ፣ ማሽሟጠጥ ተገቢ አይደለም። ዋጋ ያስከፍላል። ምላሳችሁን ያዙ። አትበድሉ። ድንበር አትለፉ። አትሳቁ፣ አትሳለቁ። በአላህ ሥራ ጣልቃ አትግቡ። ደግሞ የተበዳይን ዱዓ ፍሩ። ሰጭም ነሽም የሆነ አምላክ ከእናንተ ተቀብሎ ለሌላው ሊሰጥ ይችላልና፣ እሱ በሁሉ ነገር ቻይ ነውና። አላህ ይጠብቀን። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله تعالى وبركاته.